እንዴት? አይ በጣም ይከብዳል። ስለ ሳልሰራ ሻሸቱ የአንድ ቀን በጣም ራበኝ ስል በጣም ራበኝ እናቴ ጋ እዛ ማዘርም የዛ ሰዓት አትሰራ እዛ ምንም ስላልሰራች ምናለች ይመስለናል። ነገራትን ሙሉ ቀላል አርጋ አስብ፣ ከባድ ስታደርገው ምንጊዜም ከባድ ይሆንም ባላለች ራቤ እንዲጠፋ ብላ በጣም ርቡን ራቤ እንዲጠፋ ብላ እንጨት ሄደ ይዘናለች። ከዛ እንዳለች ሁሉ ነገር በጣም እየቀነን የመጣ ቀላል አድርገው ስላለች ሄጄ እንጨት ጠቅም የመጣው ምንም ሰርታይ ሜንት አላውቅ እንጨት ይዤ ስመጣ ከህንፃ ድሬ ተበድሬ ምግብ ሰርታ ጠበቀች። እሷ ሰዓት በላለን እያ አሁን ላይ ጀምሮ ሸጥ አመሻል ሳመሽ ደግሞ ትጨነቃለች። በጣም ስለነግራት ነው አመሽ ይመስል በጣም ቆሾ ጋትና ውጭ ላይ ጠበቀች። ውጭ ላይ ስጠብቀኝ የዛ ቀሚት በጣም አመማት በጭንቅ እና ብርድ መጣት በማለት እኔ ግን አንድ ብር ሁለት ብር አገኛለሁ ብዬ ነበር። ወጡ ግን እሱ አስጨንቃለሁ ብዬ አላሰብኩም። ዳንስ ወጣ ያ እናቴ በጣም ነው የምወድሽ እናቴ አንድ እጇ ተቃጥሏል እና አይቱፋ እጇ ተቃጥሏል። በጣም ወጥ እየሰፋች አዙሪ ተማት አዙሪ ተማት ወደቀች እና እጇ ላይ አጡቷ ተማታ እና ከምነግር በላይ እናቴን በጣም ነው በወዳት። ከዚህ ደረጃ በኋላ ደግሞ የፊም በጣም አመሰግናል እዚህ ደረጃ ትርሳሉ እና ቡሪኬ ቡሪኬ በቃ ነው መግለጽ አልችልም። ስለ ቡሪኬ በጣም ነው የምወደው። ይፋ በተለይ ወይስማ መግለጽ አልችልም። እግዚአብሔር የተመሰገነ እዚህ ድርጅት ደርሻ። አታልቅስ፣ በጣም ጎበዝ ልጅ ነህ። በአንተ እድሜ የእናታቸው ዋጋ የእናታቸው ውለታ ያልገባቸው በጣም ብዙ ልጆች አሉና አንተ ግን የእናትህን ጉለት የእናትህን ክፍተት አይተህ እናትህን ለማገዝ ስለምትጥር ጎበዝ፣ አስተዋይ፣ ጀግና ስለሆንክ በጣም በጣም ነው የኮራውብህ። በጣም ነው ማከብርና ግባደኝ ስ አንደኛ ከትት ህዳር ሚካኤል ላይ በ12 ህዳር ሚካኤል በ12 ነው እናቴ እርኩስ ሆና ነው የተቃጠለችው። ስታጠባኝ በ21 ቱታ ብቻ በዚህ ቱታ ብቻ ነበር መቅጣጣሽ እና በጣም ነው የምትወድ። ስለም ፍራንት አማካኛለች ይህም ብለኛል። ስለ አንድ ቀን በአንተ ነው እንትን የሚያልስልኝ ብለኛለች። እና ደግሞ እንደማደርግልሽ አውቃለሁ። እናት በጣም ነው ች ደግሞ አደርግልሽ አለ ትያለሽ። አሁን ምን ነገር አውቃለሁ ምን እንደሆነ ችግር ምን እንደሆነ አውቃለሁ። ያው መጀመሪያ ሳይተኛለች እሷ ወድ አይደለም ማስተማር አቅባት ነው እንጂ ወደ ውጭ ላከች እናት እሱ ውጭ ላይ መላክ አትፈልግ። ከኛ ቤት እህቲ ውጭ ሀገር ተሰደደች ለእናቴ ብላ እናት ማንም ልጆ በአቅም ማሳደግ ትችል ነበር። አዙሪ ስላለባት የሰው ቤት ሄደች ልብስ ታጥብ ነበር። ከዛ ልብስ እያጠበች ትናንሽ ግብዘጧታል
ካጣሽ ሹቤት ትቀበታለች፣ ብለኝሽ ታመጣለች። እሱም በልተም ሌጠሩ ቤት ወስደነም ቆሎ በልተመለ ግን እናቴ ፈልጎ አይደለም ማንንም የሰው ፊት ማየት አልፈልግም። ግን ችግር ስለሆነብን እኔ ብቻ ዘሎ ማስቲካ ሶፍት የቸጉትና የኔ ታላቅ ወንድም እህቴ የኔ በስንት ዓመቷ ነው? በ16 ዓመቷ ያረድ ሰራ ነበር። ቤት ሄዳ ህፃን መጠበቅ፣ ከዛ ማታ 12 ሰዓት ትመጣለች። እንደዛ የሚከፈለ ትንሽ ብር ነው። ህይወታችን ግን ያስተዳድር። ከቤታችን 5 መን ቤተሰቡ 7 መና ከእናት ከአባቴ ኩራ ማቴ ወዶ አይደለም ወደ ውጭ የሰውና እንትን ለመሄድ ይሄድ እኔ ማስቲካሸ በጣም ብዙ አለ ወሳደር አንተ ድንጋይ ብላ ምናምናም ውስጥ እኔ ደግሞ ሲርበኝ ቤት ጠረጓለሁ። ሳለቅ እዛ የተረፈ ምግብ ይኖራል። ራቤን ብርጃር ሄጅ ስጡኝ ብዬ ማለት እግዚአብሔር ይመስገን እዚህ ደረጃ ይሻል። አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። እንግዲህ ዛሬ ደግሞ ብቅ ብያለሁ። እውነት ይህን ቪዲዮ እንግዲህ አይቼ ማለፍም ዝም ማለትም ስለከበደኝ ያው እንግዲህ ሙሉውን ቪዲዮን በእርግጥ ያው ቻናላችሁ ላይ ታገኛላችሁ። እኔ ግን ያው ትንሽ ቀንጭባ አድርጌ አምጥቼ እንግዲህ ለእናንተም ሼር አድርጌ የተሰማኝን ሀሳብም ለመግለጽ ያክል ነው የመጣሁት። እንግዲህ ቪዲዮን ከወደዳችሁ ላይክ፣ ኮመንት፣ ሼር አድርጉ። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰቡ እንላችኋለሁ። እውነት ይሄ ልጅ እንግዲህ ሁላችንም በደንብ የምናውቀው ነው፣ በቲክቶክም በዩቲዩብም በተለይ እድሜ ለኤፊ ማለት ነው ከኤፍረም ጋር የሚሰራ ልጅ ትንሹ ወይም ደግሞ ኮምፒውተር በጣም የሚገርም ልጅ ነበረ። ሁሌ ስስቅ ሲጫወት ሲቀልድ ነበረ የምናውቀው። ግን እንደዚህ አይነት ችግርም እንዳሳለፈ ብዙ ችግር ውስጥ እንዳለ እንደዚህ አይነት ታሪክ እንዳለ ደግሞ ማናችንም አናቅም ነበረ። እና ብዙ ሰው ስስቅ ሲጫወት ሲቀልድ ምንም ችግር የሌለበት ይመስላል። ግን እውነት እንደዚህ ደግሞ በዚህ እድሜው ይህን ሁሉ ታሪክ ይህን ሁሉ ችግር ይህን ሁሉ ነገር ማሳለፉ እንደዚህ አይነት ህይወት መኖሩ እውነት በጣም ያሳዝናል፣ ያማል። በጣም እውነት ቪዲዮን ሳይ እኔ እምባ እየፈሰሰ ነው ያየሁትና በጣም ነው ያስለቀሰኝ፣ በጣም ነው ያሳዘነኝ። ሁሌ ስናየው ሲቀልድ ሲጫወት ስስቅ ነበረ። ግን እንደዚህ አይነት ነገር ይህን ሁሉ ችግርና መከራ ተሸክሞ ለእናቱ ስል ብዙ ነገር እንደሆነ እናታቸውም ደግሞ ለእነሱ ስትል ብዙ ነገር እንደምትሆን እንግዲህ ቪዲዮን እንደሰማችሁት ነው። ሙሉውን ግን ቻናላቸው ላይ ታገኙታላችሁ። እውነት በጣም ነው ያደነኩትም። አሁንም ትልቅ ደረጃ ላይ ትደርሳለህ የኔ አባት፣ የኔ ጀግና። ገና አንድ ፍሬ ልጅ ነህ። አሁንም ትልቅ ደረጃ ላይ ትደርሳለህ የኔ አባት፣ አይዞክ። ያው ከችግር በኋላ ከመከራ ከስቃይ ከብዙ ነገር በኋላ ምቾት አለ። ሁሉም ነገር ይሳካል፣ ሁሉም ነገር ለበጎ ነው። ገና ትንሽ ልጅ ነህ አንተ፣ ገና ትልቅ ደረጃ ላይ ትደርሳለህና አይዞክ የኔ አባት። እንባ ይፍሰስ በእውነት እንደዚህ ሲያለቅስ ስለ እናቱ ሲናገር ስለ ችግር በዚህ እድሜው እንግዲህ ያስባችሁታል። እንደዚህ ሲሆን እኔ እጅግ በጣም ነው ውስጥ የተነካ። ሚዲያ ላይ ስናየው ስስቅ ሲጫወት ስናየው ምንም እንደዚህ አይነት ታሪክ ያለው ልጅ አይመስልም። ግን እንግዲህ የሰውን እንትን በደንብ ስናይ ስናዳምጥ ይኸው ብዙ ጉድ ብዙ ታሪክ ብዙ ችግር በውስጣቸው ብዙ ቁስል በውስጣቸው ይዘው ነው። እና እውነት አደነኩም አሳዘነኝም፣ በእውነት ልቤ ነው የተሰበረ ይሄን ልጅ ሳየው ማለት ነው። እና የኔ ጀግና አይዞክ፣ ገና ትልቅ ደረጃ ላይ ትደርሳለህ። ረዥም እድሜና ጤና ይስጥቅ ለእናትህ ለመላው ቤተሰቦች፣ እንዲሁም ደግሞ ኤፊ በእውነት ኤፍሬም ነው እንግዲህ ይሄን ልጅ ወደ ሚዲያ አምጥቶ አብሮ እየሰራ ያለ ያበረታታ ያለ በሱ ነው ያወቅ ነው። እና ኤፊም በዚህ አጋጣሚ እናመሰግናለን። ፈጣሪ ረዥም እድሜ ጤና ይስጣችሁ፣ በርቱልን። አሁንም በርታልን፣ ትልቅ ደረጃ ላይ ትደርሳለህ የኔ ጀግና ብያለሁ። የእውነት ለዚህ ልጅ እኔ ቃል አጠውለት። በጣም ነው ያሳዘነኝ፣ በጣም ነው ያስለቀሰኝ። እንደዚህ አይነትም ህይወት አለ። ስናያቸው ስስቁ ሲጫወቱ በቃ ደስተኛ ይመስሉናል፣ ግን ደግሞ በቃ ያው መቼስ ውስጡ ሌላ ውጩ ሌላ ነው የኛ ነገር። እና በጣም ስላሳዘነኝ በጣም ስለተሰማኝ ነው ይህን ቪዲዮ እንግዲህ ላመጣላችሁ ሼር ላደርግላችሁ የተሰማኝን ለመናገር የመጣሁት ማለት ነው። ቪዲዮን ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ ቪዲዮ እስከመጣላችሁ ሁላችሁ በያላችሁ በሰላማችሁ ይብዛላችሁ። ባይ ባይ።